ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን አደረሳችሁ ብያለሁ፣ ውድ ያዝግ ቤተሰቦች ማለት ነው። ዛሬ የምናየው እንግዲህ ቲክቶክ ላይ ያየናችሁን ቪዲዮዎች ይቀመጣሉ። ይህን ያውቃሉ? የሆነ ሰው ይመጣና ቲክቶካችን እንደዚህ እስቲ ልጠቀምበት ወዳጄ ምናምን ይልና ያው ወዳጃችሁ ማለት ነው። ግን እህቴ፣ ግን ሚስቴ፣ ግን ጓደኛዬ፣ ግን ባሌ፣ ግን ልጄ ምን አይነት ቪዲዮዎችን ነው የምታየው ብሎ ጎርጎር ቢያደርገው ሂስትሪዎች ወይም ደግሞ ያየናቸውን የኋላ ታሪክ የታየው ቪዲዮዎች እንዳለ ቁጭ ያደርግልናል ማለት ነው። ስለዚህ ይሄንን ሚስጥራችን ወይም ደግሞ ሰዎች ሊያዩብን የማንፈልጋቸውን እኛ ያየናቸውን ቪዲዮዎች ሌሎች ሰዎች ቢያዩዋቸው እኛ ያሳፍረናል ብላችሁ የምታስቡ ከሆነ ወይም የችኛዋን ነገር ከተጠቀማችሁ ምንም አይነት የኋላ ታሪክ አይኖራችሁ ማለት ነው። እንዳለ ዲስሚስ ታደርጋላችሁ ወይም ደግሞ ጽድት ታደርጋላችሁ፣ ክሊን ታደርጋላችሁ ማለት ነው። እሷ ምንድነች? የት ጋ ነው የምትገኘው የምትለዋን ያው ይህም ቪዲዮ ሙሉን ካያችሁ ታገኙታላችሁ ማለት ነው። ፕሮፋይል ሚሉ ላይ ይገባሉ ማለት ነው። ከዛ ከላይ ነጠብጣቧ እነካታሉ። ከዛ ዎች ሂስትሪ የምትላለች እሷ እነካለሁ ማለት ነው። ከዛ እኔ ያየኋቸው ቪዲዮዎች እነዚህ ናቸው ማለት ነው። እነዚህን እኔ በሙሉ አይቻቸዋለሁ ማለት ነው። እንደዚህ ከታች እስከ ላይ ሁሉንም አይቻቸዋለሁ። ስለዚህ እነዚህ ሰው እንዳያዩብኝ እች ቀለበት ምልክቷ አለች ከላይ ማለት ነው። ቀለበት ምልክቷ ነካዋት። ከዛ ክሊር ሂስትሪ የምትለዋን ነካዋት። ከዛ ጸዳ፣ በቃ ምንም የለም፣ ባዶ ነው ማለት ነው። አለቀ ማለት ነው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ ውድ ቤተሰቦች፣ ውድ ያዝግ ቤተሰቦች ማለት ነው። በዛ በተመሳሳይም በክሩም ላይም እንደዛ ማድረግ ይቻላል። ያው ሌላ ጊዜ እናዋለን ማለት ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አብራችሁን ካላችሁ ብዙ አዳዲስ ነገሮችን ወደ እናንተ ለማድረስ
ዝግጁ ነን ማለት ነው። ባይ ባይ።